በጣም ብዙዎቻችሁ ጮኞቻችሁ የጠፉት ሩቅ አርጋችሁ ስለሳላችሁ አንዳንድ ሰው እኔ ነግሮኛል የኔ ሚስት ያለችው በረዶ ሀገር ነው ብሎኛል አንድ ሰው እንደዚህ ሲለኝ ድብ ናት ወይ ብየዋለሁ ሴት ድብ ነው ወይ አንተ ጮኛ ከታች ጀምሮ አይታችኋል አንዳንድ ልጅ ሳይገረፍ ያደገ ልጅ እልህኛ ልጅ ምን ትግትር አንዳንድ ሰው እህቶች እቤት ውስጥ እንኳን ባሻማ ያስተርፉ ናቸው ኬክ ቤት ኬክም ያስተርፉት አንተ በቃ አትበላ ኡ ባፒታ አይቷ ተላል አምባሻ ተስተርፍ ይቀልዳል እንዴ ወለት እንደቆመል ገብዳ አምባሻ የበሰበና ችግር አንዳንድ ሰው ከበቀበ በውሸት ተቦክቶ ተጋግረሷል አንድ በጣም የሚገርም የቅርብ ሰው ነበር አሁን ራሱ ሚዲያ ላይ ያያየውት እየዘገነነኝ ነው አንዳንዶች ያለቀሱ ኮሜንት ያረጋጉታልና በጣም ከባድ ውሸታም ነው ከባድ የመጨረሻ ጠብደል ውሸታም ነው በቅርብ አቀው ስለነበረ የሚሰራቸው ውሸቶች ለነገር እንዲህ ፍጥር አንድ ጠረጴዛ ላይ ቁጭላችሁ አንድ ሰዓት ከተቀመጣችሁ ስድስት ነገር ይዋሻችኋል ገቢ ማግኘት አለበት ለመዘርዘርም ለማጥፋትም ገቢ ማግኘት አለበት አሁን ብዙ ነጋዴ እኮ አጋንንት የሆነ ኮሮቤት አሉ መንፈስ አለባቸው ይገርማል ይሄዳሉ ቦርቦር ሚሄዱበታል እነሱ ናቸው አስደግመው በሱቄን ያከሰሩኝ የሚሉ ሰዎች አሉና ይገርመኛል እነዚህ ሰዎችና አንደኛ እንደዚህ የሚሉ ሰዎች ሱቃይውሉም ጭንቅሎ የሚባል ሰው ከሀገር ቤት አምጥተው ያቆማሉ እሱ ነው ሽርጥ ለብሶ የሚውለው የሌሉበት ሱቅ እንዲነግድ ነው ይፈልጉት እነዚህ ሰዎች ናቸው የከሰሩት እሰይ እንኳን ከሰራችሁ የለማ የማይመለከተውን ሰው ያቆማል ሰው ሲመጣ ቁጭ ብሎ ወይ ኩክሪውንም ያወጣ ሰውዬ ሱቁስ ቋቁመው ምንድነው የሚሸጠው ይሄ ሰውዬ የማይሰሩ ልጆችን ሱቅ ያምጥቶ ያስቀምጣል ብዙ ሰው እንደሱ ነው ብዙ ነገር ያያቀውም ስራውን ራሱ መስራት ያለበትን ስራ ይሆኑ ቶጅ ወይ ያመጣል ቁጭ ያረጋል እሷ ደግሞ የት ናችሁ እንዴት ናችሁ ሰላም ናችሁ ሱቅ ነኝ አትመጡም ትላለች ከቀብር መልስነን ብለው አባራ አባራ የሆኑ ስድስት ሰዎች መጥተው ሱቅ ይቀመጣሉ ገዢ ሲመጣ ጥጥሎ ነው የሚሄደው እዛ ሱቅ አይገባም እድር ነው ይመስለው እስቲ ድናሽ ከሸምሱ ለምን አትወስዱም እናንተ? ሸምሱ እኮ ጎበዝ ነው። እዛ ዳቦ ሽጦ ስኳር ሽጦ ጠግንትን ተቀሎ ከረሜላ ሽጦ እንትን ሽጦ መርፌ ሽጦ ቀዩጥ አይበላም ጠዋት እዛው ነው የሚያድረው የቤት ክራይ ከፍሉ ተጠብልና ፊቱን ከሚሸጦ ዳቦ ያወጣል ሻዩን በእንጨት ያፈላና እሱን በልቶ ነው የሚነግደው ሲሸጥ ይውላል ግን አንተስ አንድ ሱሪ ሽጣህ ምሳ ዛሬ የት ነን ትላል ሩሩክ ተዛ የሸጥክበት እንጂንሱን በሙሉ ትበለዋል ሰይጣን አይደለም ይበላው ራስን ይበላው ሰይጣን አከሰረኝ ይላል ለራስን ይበላው እንዴ ቅርጥ ፈር ገበልተ የት ነኝ ምን እንደሚሰለ በቀደም ነው በቀደም 100 200 ሺህ ብር ነው በባይሲሲ ነው ቃተጭ ነው የገባው መጨረሻ ላይ በባግ ይዘው ወደ ቤት ትሄዳለህ በልተው ቤት አካባቢ ሊሆን ይችላል ገበያ ሱቅ አካባቢ ሊሆን ይችላል ትምርት ቤት አካባቢ ሊሆን ይችላል አካባቢያችሁ ላይ ያሉትን ሰዎች አይናችሁን ከፍታችሁ እዩ እግዚአብሔር እሺ እግዚአብሔር አፈ ቁርጥ ይበል ተባለ በቃ የልቡን ነው ያገኘውለት እሺ ፓስተር እሺ እንደዚህ ያለ ይመስል እሺ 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 ጌታ ያየዋት ማየት ይሁንልሽ እውነት ይልቆ ነው ለአዳም አጠገቡ ተፈልፍሎ መጣለትና ቁጫል አያት ይላል አዳም ዚጥሎ ጫካ ገብቶ እነ ነብር አካባቢ እነ ግመልና እነ ቀጭን አካባቢ አልፈለገም አጠገቡ ነበረች አያት አወቀት ይውላችሁ እግዚአብሔር ትዳር ሲሰራ እንደዚህ ይሰራል በጣም ብዙ ሰዎች ያሳዝኑኛል ይጸልያሉ ጾም ጸሎት ይዘው ግን አያዩ አጥፍታችሁ ይቅርታ መጠየቅ የምትፈልጉ ይገርማል ለማን ነው ይቅርታ ጠይቄ አላቅም ልክ እንደ በጣም እንደ ተቀባ ሰው ምናም ታወራ ያለሽ እንዴ ደረቅ እኔ ማንንም ሰው እኔ ራሴ አጥፍቼ ራሱ እሱ ነው ይቅርታም ጠይቄ ታይ እንጂ ታመሻልኩ በሽታኮ ነው ለዲያብሎስ ፈንታ ተስጡት ልክ ሰው ይቅርታ ልጠያየቅም ብሎ አላሻሽልም አላስተካክልም ብሎ ተወጥሮ ወጥሮት ስሜቱን ነገሩንም አንሶላውንም ሁሉ ወጥራችሁ ስትተኙ ወይ ደግሞ ክፍል ለይታችሁ ስትተኙ እንትን ጂኒ እናንተ ቤት ብሬክ ዳንስ እየደነሰ ነው ፓርቲ
አጋደምኳት ምናም ይያለ ነው። ከዛ በዛ በኩል እሷ ስለማትወድ ነው እቴነሽ ጋር ብትሄድ ይሻላል ይላል። እሱን ደሞ ሂጂ መስፍን እየደወለልሻል ነበር እንዴ ብሎ የሆነ መስፍን ነው ይድርልሃል፣ በቤትህ ይድርልሃል፣ ሚስትህ ጤጣን ያቀዋል ኃይል እጃችሁ ላይ እንዳለ። ይቅርታ ጠይቅና ቶሎ ሶልቭ አርግ፣ አትወጥሪ። ትንሽ ነገር እኔ አልወድ፣ ቶሎ አልቀየምም፣ ቶሎ አልቆጠም፣ ከተቆጣ ግን 10 ቀን ዝግት ነው ማለት እምትላለች። እንደሱ አይነት ሰዎች አሉ። እኔ ጠርቀ በቃ እኔ አይደረስብኝ። ከደረሰብኝ እንደውም ባለፈው ራሱ ለሁለት ወር ተዘጋግተን ነበር። እንደ ቁም ነገር ይሄን ደግሞ ትመሰክሪያለሽ። ሼም ምናምን የለም እንዴ? ሁለት ወር ብሎ ሰይጣን ጢባ ጢቢ እየተጫወተብሽ ነበር። እንዴት እያደረገ ማን ያን ማን ሁለት ማን ሶስት ማን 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 ስድስት ማን ሰባ ማን ጠና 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 ሁለት እያለ እያንጠባጠበሽ ነው። ለሁለተኛ ወር ላይ ይሄኔ ማን ያ ጢባ ጢቢ እየተጫወተብሽ ነው። ፋርጎች በደስታ ለትኖሪ ሲገባ ይቅርታ ብሎ ነገርና ሶልቭ አድርጎ አስተካክሎ ተቃቅፎ በሰላም ጌታን አመስግኑ መተኛት ያለበት ቤት ስትወጥሪ እሱ ሁለታችሁንም በተራበተ እሷ ብቻ ነው ሰው አንተንም ሰው ጠና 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 ሰው እንደዚህ ነው እንደዚህ ያረገ ያ ወደም እንዲህ ያረገ ጥባት ቢወጭ ከታች ጀምሮ አይታችኋል። አንዳንድ ልጅ ሳይገረፍ ያደገ ልጅ እልህኛ ልጅ ምን ግግትር አለኩ ፍጥጥ ምላነ በጻፍ ምን ይላል መሳጅ ትዕቢት በሕፃን ልብ ታስሯል የሚወጣው በበትር ነው የሚል ቃል አነበብኩ መጽሐፍ ቅዱስ ውስጥ ታስሯል ይላል ስንፍና በልብ ውስጥ ታስሯል የሚወጣው ትግርፉ ነው ይላል ካልገረፍከውስ የነገርከውን ካላደረክስ ይዘውት ይመጣል ከዛ እሱን ይዞ የሚመጣ ባል ነው የሚሆነው እሱን ይዞ የምትመጣ ሚስት ነው የምትሆነው ደረቅ ፍጥጥ ከደረጅ ነው በጣም ብዙዎቻችሁ ጮኞቻችሁ የጠፉት ሩቅ አርጋችሁ ስለሳላችሁ። አንዳንድ ሰው እኔ ነግሮኛል የኔ ሚስት ያለችው በረዶ ሀገር ነው ብሎኛል። አንድ ሰው እንደዚህ ሲለኝ ድብ ናት ወይ ብየዋለሁ። ሴት ድብ ነው ወይ አንተ ጮኛ? እንዴ አካባቢ ላይ ሰው የለም ወይ? አጠገብ ሰው የለም ወይ? ትምህርት ቤት ሰው የለም ወይ? ኳየር ውስጥ ሰው የለም ወይ? ባይብል ስተዲ ላይ ሰው የለም ወይ? እስቲ ወደ ግራም ወደ ቀኝም ማየት አድርግ። ያንተ ጮኛ ሩቅ አይደለም ያለችው እና በማስተዋል መመልከት አለባችሁ ቅዱሳን። በጣም ሩቅ ምናምን ስትፈልጉ አጠገባችሁ የመጡ ሚስቶቻችሁን ላፍ እንዳያረጉ። ቁም ነገር ነው ማውራችሁ። በደንብ ቆም በሉና እዩ አጠገባችሁ ያለችው በጣም እስቲ ጸልይልኝ ይሉታል ራሱ ባላቸው ማለት እንዴ። እንደሱ አይደለም። እስቲ አየት አድርጉ። በጣም የተለየ ነገር እየፈለጋችሁ ከሆነ ትሸወዳላችሁ። የእናንተን የትዳር ጓደኛ እግዚአብሔር ከሰማይ ነው የሚያመጣው ሻባ ለምን አትበሉ? አይመጣም። እዛው አቀብ አካባቢያችሁ ነው ያለው። እኔ አንዳንድ ኳየር ያናደኛል። ዝልዝል ያሉ ኳየሮች አሉ። ኮስተር ብለው ይሸኙልናል። አንተ እንዴ ለማን ነው እንደዚህ የምለፈው? እኔ ተዋታስበላን ቁም ነገር እኮ ነው የምልህ። እግዚአብሔር አፍንጫ ስር እየሰራልህ ለዛውም በፓስተር ጀሬ እየተሰራልህ በደንብ እየተቀመመልህ የእኔ በረዶ አንተ እግዚአብሔር ድብ ይዘዝብህ። ድብ የአባቴ አምላክ ድብ ይዘዝብህ። ሰው አላገባም ብለሃል። ድብ የሚቧጨቅ ድብ እንዴ! ተው እንጂ አይንሽን ክፈቺ። እኔ የምወደው ረጅም ጠንበል እንዴ! ትዳር ላይ እንኮኮ ያለ መስሎሽ ነው እንዴ? እንኮኮ እኮ የለም። ይኸው እኔ ሚስቴ እንኮኮ አድርጌሽ አውቃለሁ። አላቅም። እንኮኮ የለም፣ ጌታን የለም። ለአምፖል ለመቀየር መሰላል ነው የመጣው እንጂ እንኮኮ የለም። ትናንት አንድ ሚዲያ ላይ ተናግሬ ያለሁ አንዳንድ እህቶች እቤት ውስጥ እንኳን ባሻ የማያስተርፉ ናቸው ከኬክ ቤት ኬክ የሚያስተርፉት። አንተ በቃ አትበላ ባቢታይቷ ትላለህ። አምባሻ አታስተርፍም። ይቀልዳል እንዴ? እውነቴን እኮ ምል ገብዳም በቃ እና ያስተርፋሉ። በቃ ምናም አትበላ ምናም አፏን ጠበባል እንዴ? ወንድሜ በቁማ ነው ማንቆርቆሪያ ይዛ ቆማ ነው የምጠጣው እንዴ? የለም የለም። ጓደኝነት ውስጥ ቢሆንስ በደንብ ታውቀዋለ። ስትበላ ታውቃለ። ይሄ ድንበር ድንበር እያለች በትሪ አብራ እዛ ሲገባ ቤት ቀላል ነው የሚሆነው። የተደበቀ ግን ስትፈልግ ነው የምትኖረው። ወድሜም ብሉ እኔ አትተያዩ ቁንጅና ውበት አትተያዩ አላልኩም። እሱ ግን በመሰረት አይደል? እሱ መሰረት አይደል? አፍሽን ክፈች እስቲ፣ አውሪ እስቲ፣ በል ታውራ። አፍንጫ አፍንጫዋን አትይ። አፍንጫ ቃሪያ አይደል? ቅሽ እያደረክ አትበላው። አውሪ በል አይደል? እሱ አፉን ሲከፍት ጭንቅላቱ ይታያል፣ ልቡ ይታያል፣ ሀሳቡ ይታያል። እስቲ አውራ በይ። አሁን ሚዛናችሁን አስተካክሉ። ፍራንክ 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 የምትሉ እናንተ ጆተኒ ናችሁ እንዴ? አንዳንድ ሰው ያለ ፍራንክ አይሰራም።
ትብሬ ሳረግለት ኳስም ይተፋ ጆተኒ ነው ጆተኒ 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 እህቶች አሉ ያለ ፍራንክ ማይሰሩ ፐብሊክ ስልክ ነው 20 ሳንቲም ሰጠው ያው ይከፍት እንዴ አንቺ ጆተኒ ነሽ እንዴ ሰው አረለሽ እንዴ ወቀት ይተማረ ነው የሚባሉ ሰዎች አሉ መሰረት ላይ አርጉትስ ምን ተማርስ እንዴ ፒኤችዲውን እኮ ሰራ ጨረሰ በቀደም ተመረቀ አምስተኛ እንትኑ ማስተርሱ ነው አሁን እኮ ረዳት ፕሮፌሰር ሆነ እንዴ አሁን ሜዲካል እንትን ላይ በጣም የሚሰራ አሁን አዲስ ሪሰርች እየሰራ ምን እያጠና ነው ስለ ዶሮኩስ የዶሮኩስ ላይ እንዴት ወደ ማዳበሪያ እንዴ ተያዝ ከያለ ይሄ ሰው የምንድን ያጠና ስለ ቅጠል አጥንቷል ቅጠል ስለ ቅጠል አጥንቶ ቅጠል እንዴ እንዴ ትዳር ቅጠል ጭቅጭቅ ያረክ የምትቀባው ነገር እኮ አይደለም ትዳር ትዳር ነጭ ሽንኩርት እኮ አይበላም ብራዘር ምንድን የተማረው ስለ አፈር አጥንቷል ይለናል ስለ ፋንድያ አጥንቷል ይለናል ካንገት በላይ ይላል ካንገት በላይ ካንገት በላይ ነው ትዳር ይሄ የፈረንጅ ፊልም ጭንቅላታችሁን ያበላሸባችሁ የፈረንጅ ፊልም የፈረንጅ ፊልም ዝም ብሎ በቃ የሆነ ጄኒፈር ስለሃል አንተም አንቺ ማይክ የሚባል ስለሻል የለም እኮ እኛ ሀገር የለም ይሄ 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 ተሳሳተ አስተሳሰባችሁ ሶሪያዊ ለማኝ ላይ እንዳይጥላችሁ ወለ ስደተኛ ላይ እንዳይጥል ፈረንጅ ምናምን ነጭ ቀይ ምናምን እያላችሁ በፌስታል ፍራክ መብራት ላይ የሚለምን እጅ ላይ እንዳትወድቁ ተጠንቀቁ አዲስ ነገር በህይወታችሁ ያድርግ ክርፍፍ ብላችሁ ልትበሉ ያላችሁ ሰዎች ልትበሉ ልትነጠቁ ያላችሁ ዝም ብላችሁ እየሸኛችሁ ስትቀረፈፉ ልትላሱ ከጃችሁ ልትነጠቁ ያላችሁ ሰዎች አምላኬ ያትረፋችሁ ነገ ተሽ ይያሉ ከመሄድ እግዚአብሔር ያድን አሜን በልግድ የለህም ትዝረክ ቀጭን ነው ደስ አይልም ያለች ነግሬያችኋለሁ እቺ ልንገራችሁ እንዳልጨርስ ተናገረ በሉኝ ወይ በጣም ቀጭን ነው ልጁ በአንድ ትከሻ መሄድ ነው ይመስለው እና ሴቶች ሲጠይቃቸው እናም ነው ያውዱት ያጥንት በስማምን ያውልቆ ልብሱን አሰብኩት ወይላሉ እና ማንንም አያገም ቢያሉት ብዙ ሰዎች በቃ ሪጀክት ተደረገ እና ልጁ ግን አጠገቡ ስትቀርብና ስታጫውተው ስታወራው ምናምን ልነግርህ አልችልም ያለው ቅመም ነው የእግዚአብሔር ነገር ውስጡ ሰው ሲወደው የተባረከ ልጅ ነው ደስ ውለህ ብታድር ማይሰለች ልጅ ውስጡ የሚገርም ነገር አለ እሱን አየው ይሄ ያረቁረበት ነገር ነው ለብሱ ልጅ እግዚአብሔር እንደዚህ አንዷን አይኗን ከፈተላት አገኘችው ይሄ ሰውዬ ባሌ መሆን አለበት አለች ራሷ የሚያስፈልገውን ነገር አድርጋ የሚደረገውን አድርጋ ወጪ አውጥታ ኢንቨስት አድርጋ የሚደረገውን አድርጋ አገባችው በስማ ማረ በስማ ምን ይመስላል የትኛው ነው ግን ሙሽራው እስኪባል ድረስ ልልቅ ብሎ እሱ የለም ምስኪን ነገር ነው አሮጌ ጥላ ሰሪ ነው ይመስለው ንግር ያሳዝናል ለአንድ ቀን ነው ኢየሱስ ያድናል ቀላል ነው ይሄ ስጋ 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 ቆባዳ ነው እኔ ዛሬ እንደዚህ ጎርጭ ለማጥፋት ስፖርት መስራቴ እንዳታይ እሺ ምስኪን ማሳዝን ለማኝ ፊት ነበርኩኝ እኔ እንዴት እንደማስጠላ ክሳቴን እንደዚህ ብያል ነግረም ይሁት ሚስቴ ያለች እኔ ዘሰብክ እናቶች ደረት እየደቁ እናቴ አፈርል የምሬን እኮ ነው ምል እኔ እናቴ አፈርል ብላ አንጀቱን አየሹ ይባባሉ እየሰብኩ እንደዚህ አይነት ሰው ነው ዛሬ ቁርበት ቆይ ስጋ እስቲ በሉት ባዳ ነው አጅሬን ወሰደችና ሶስት ቶር ፍርፍሯን ስትለቅበት ሰውየው ሰውየው በዘመን የተጠቀጠቀ ሰጋቱራ መስሎ ቁጭ አለ እግዚአብሔር ያሳያችሁ ጠቅጠቅ እምር እሱ አለች አዎ እሱ ነው ያየ ሲበሳጩ ሴት ነገቱ ከማለት እግዚአብሔር ያድንሽ